ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦችና ተከታታዮች የህንባብና ህይወት ላይ ይባል ከሰዓቱ አጫጭር ሰበር ዜናዎችና ጥቆማዎች ጋር መጥቻለሁ። በዛሬው ቪዲዮ የተካተቱ አጫጭር ዜናዎች ርዕሶቹን ጠቁማቸዋለሁ። ህይወት በጦርነት ቀጠና ውስጥ በምትገኘው መቀሌ እንዲሁም የኦሮሚያ ልዩ ኃይል በታጣቂዎች ላይ እርምጃ እየወሰድኩ ነው ማለቱን እንዲሁም የአፍሪካ ህብረት ግጭቱ እንዲቆም ጠየቀ የሚሉ ዜናዎች ይዣለሁ። እስከመጨረሻው ድረስ ቪዲዮን ከተከታተላችሁት የነዚህ ዜናዎች ዝርዝር ወደ እናንተ ይደርሳል። እስከመጨረሻው ድረስ አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። እንዲሁም ዛሬ ይህን ቻናል ያገኛችሁ በተከታታይ ማቀርባቸውን ቪዲዮዎች፣ ዜናዎች፣ ጥቆማዎችና እንዲሁም መረጃዎች እንዲደርሷችሁ ሰብስክራይብ ማድረግ አትርሱ። ቪዲዮ ከተመቻችሁ ላይክ ማድረግም እንዲሁ። አስተያየት፣ ጥቆማ፣ ማንኛውም ሐሳብ ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ፈጥኜ ለመመለስ ዝግጁ ነኝ። አሁን ቀጥታ ወደ ዝርዝሮቹ አልፋለሁ። ህይወት በጦርነት ቀጠና ውስጥ በምትገኘው መቀሌ። በፌደራል መንግስቱና በትግራይ ኃይሉ መካከል ግጭት ከተከሰተ ዛሬ 7ኛ ቀኑን አስቆጥሯል። ጠቅላይ ሚንስትር አብይ አሕመድ የትግራይ ልዩ ኃይል በክልሉ በሚገኘው የአገር መከላከያ ሠራዊት የሠሜን እዝ ላይ ጥቃት መሰንዘሩን በመጥቀስ ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። የክልሉ መንግስት በበኩሉ ጦርነቱን የከፈተብን የፌደራል መንግስት ነው ይላል። ለመሆኑ ዕለታዊ ህይወት በጦርነት ቀጠና ውስጥ ምን ይመስላል? ሪፖርተራችን ከስፍራው የሚከተለውን ዘገባ አልኮልናል። የስልክና ኢንተርኔት አገልግሎት መቋረጥ። ማክሰኞ ጥቅምት 24 ምሽት ላይ ከፍተኛ የተኩስ ድምጽ በመቀሌ ከተማ ተሰማ። ከዚያም ብዙም ሳይቆይ የስልክና ኢንተርኔት አገልግሎት ተቋረጠ። ነዋሪዎች በክልሉና ከክልሉ ውጪ ካሉ ዘመድ ወዳጆቻቸው ጋር የነበራቸው ግንኙነት ሙሉ በሙሉ መቋረጡን ይናገራሉ። መምህሯ ንግስት ያበራ አራት ልጆች እንዳሏት ትናገራለች። አራቱም ልጆቿ ኑሯቸው በአዲስ አበባ ነው። ስለ ልጆቿ ተጨነቃለች። ላለፉት 3 ቀናት መብላትም ሆነ መተኛትም አቃተኝ። ልጆቼን ድምጽ ከሰማው ቆየው ብላለች ለቢቢሲ። ኤሌክትሪክ። ጦርነቱ እንደተጀመረ ኤሌክትሪክ አገልግሎቱ ተቋርጦ ነበር። ይሁን እንጂ ጦርነቱ ከተቀሰቀሰ ከሁለት ቀናት በኋላ የኤሌክትሪክ አገልግሎት እንዲመለስ ተደርጓል። ይሁን እንጂ በመቀሌ ከተማ በተደጋጋሚ የኤሌክትሪክ ኃይል መቋረጥ ያጋጠመ እንደሆነ ሪፖርተራችን አስተውሏል። ትግራይን የሚያስተዳድረው ህወሓት የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የፌደራል መንግስቱ ነው ይላል። ጠቅላይ ሚኒስትሩ በበኩላቸው የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የህወሓት ኃይል መሆኑን ተናግረዋል። የውሃ ችግር። ወትሮም የመጠጥ ውሃ ችግር የነበረባት የመቀሌ ከተማ አሁን ችግሩ በርትቷል። ከዚህ ቀደም በተንቀሳቃሽ ቦቴ መኪናዎችና በሌሎች ዘዴዎች ውሃ ያገኙ የነበሩ ነዋሪዎች አሁን ላይ የግንኙነት መስመሮች በመቋረጣቸው ውሃ ለማግኘት መቸገራቸውን ይናገራሉ። በመቀሌ ከተማ በስልክ ትዕዛዝ ተሰጥቷቸው ውሃ ያቀርቡ የነበሩ ልጆች አሉ። በአሁኑ ወቅት ግን የስልክ ግንኙነት ባለመኖሩ ውሃ በትዕዛዝ ማግኘት ከባድ ነው ሲል ሪፖርተራችን ይናገራል። በሳምንት አንድ ጊዜ ትመጣ የነበረው የቧንቧ ውሃ ሳትመጣ መቅረቷ ችግሩን አባብሶታል ይላል ሪፖርተራችን። በመቀሌ ከተማ በተለያዩ ስፍራዎች ውሃ ማከፋፊያ ስፍራዎች አሉ። ከነዚህ ማከፋፊያ ስፍራዎች በኤሌክትሪክ ኃይል ተስበው በውሃ መጫኛ ቦቴዎች ነበር የሚጓጓዙት። በአሁኑ ወቅት የኤሌክትሪክ አገልግሎት በመቋረጡ የውሃ ደላይ ማካሄድ ስራውን ከባድ ማድረጉን ባልደረባችን ይናገራል። የባንኮች መዘጋት። ከጥቅምት 24 2013 ዓ.ም ጀምሮ የግልና የመንግስት ባንኮች በትግራይ ሙሉ በሙሉ ዝግ ናቸው። ከሁለት ቀናት በፊት ደግሞ የኢትዮጵያ ብሔራዊ ባንክ በትግራይ የሚገኙ ሁሉም ባንኮች የደህንነት ስጋት ስላለባቸው በክልሉ የሚገኙ ሁሉም የባንክ ቅርንጫፎች እንዲዘጉ ወስኗል። በክልሉ ነዋሪዎች ላይ አስቸጋሪው ኩነት የባንኮች አገልግሎት መቋረጥ መሆኑን ሪፖርተራችን ይናገራል። የሶስት ልጆች እናት የሆነችው ንግስት ይመለሰ በባንክ ያላትን ገንዘብ ወጪ ማድረግ ባለመቻሏ ችግር ላይ መሆኗን ትናገራለች። ወይዘሪት አለምነሽ ገብረስላሴ በጉሊት ገበያ የችርቻሮ ንግድ ላይ ተሰማርታ ነው ህይወቷን የምትመራው። ወይዘሪት አለምነሽ ገዢ ጠፍቷል ትላለች። ሰዎች እየገዙ አይደለም፣ እኔም ገቢ እያገኘው ስላልሆነ አስቸጋሪ ሁኔታ ውስጥ ነው የሚገኘው ብላለች። ባንኮች ከመዘጋታቸው አንድ ቀን በፊት የጥሬ ገንዘብ እጥረት በገበያ ውስጥ መታየቱን ሪፖርተራችን ዘግቧል። የባንኮች መዘጋትና የጥሬ ገንዘብ እጥረት ነዋሪዎች ወደ ገበያ ወጥተው መሰረታዊ ፍጆታዎችን እንዳይሸምቱ ጋሬጣ እንደሆነባቸው ይናገራሉ። የትራንስፖርት አገልግሎት። ጦርነቱ እንደተጀመረ ማክሰኞ ጥቅምት 24 የትግራይ ክልል መንግስት ባወጣው የመጀመሪያ መግለጫ የህዝብ ትራንስፖርት አገልግሎት እንዲቋረጥ መወሰኑን ይፋ አድርጎ ነበር።
ይህ እግድ ለሁለት ቀናት ከዘለቀ በኋላ ከመኖሪያ ቀያቸው ርቀው የነበሩ ሰዎች ከትግራይ ፖሊስ ኮሚሽን ልዩ ፍቃድ እየተቀበሉ ወደ መኖሪያ መመለሳቸውን ሪፖርተራችን ተመልክቷል። የልዩ ፍቃድ የሌለው ወይ ማግኔት የማይችል የክልሉ ነዋሪ ግን ወደ የትኛውም የክልሉ ስፍራ መንቀሳቀስ አይችልም። ክልሉ ከሌሎች አጎራባች ክልሎች ጋር በሚዋሰንባቸው ድንበሮች ዙሪያ ወታደሮች ስለሰፈሩ ከትግራይ ወደ አዲስ አበባና ወደ ሌሎች የሀገሪቱ ክፍሎች መጓዝ የማይታሰብ ሆኗል። የአየር ድብደባ ስጋት። ሐሙስ ጥቅምት 26 ከሰዓት ላይ አንድ ተዋጊ ጀት በመቀሌ ዙሪያ በራ ነበር። ይህም ነዋሪዎቹን በከፍተኛ ሁኔታ አስደንግጦ እንደነበር ዘጋቢያችን ለመታዘብ ችሏል። ምሽቱን የክልሉ ቴሌቪዥን ጣቢያ ይህ የጦር ጀት ቦምብ እንደጣለና ሰዎች ላይ ግን ጉዳት እንዳልደረሰ ገልጧል። ይህ ግን በሪፖርተራችንም ይሁን በገለልተኛ አካል አልተረጋገጠም። ባሳለፍነው እሁድ ወደ ቤተክርስቲያን ሲሄዱ የነበሩ ሰዎች የጦር ጀት ድምጽ ሲሰሙ በፍጥነት ተሯሩጠው ሲበተኑም ተመልክቷል። በዚያው ዕለት ምሽት ላይ ደግሞ ጠቅላይ ሚኒስትር አብይ አሕመድ ለትግራይ ሕዝብ በከተሞች አካባቢና በተለያዩ ወታደራዊ ጥቃት ሊያጋጥማቸው በሚችሉ ስፍራዎች በብዛት ሆነው ከመንቀሳቀስ እንዲቆጠቡ ጥሪ አስተላለፉ። ይህም ተጨማሪ አየር ድብደባ እንደሚኖር ያመለከተ ነበር። ጥቅምት 29 እሁድ ምሽት ላይ የፌደራል መንግስቱን የጦር ጀት መተን ጥለናል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረው ነበር። የአገር መከላከያ ህዝብ ግንኙነት ኃላፊ ሜጀር ጀነራል መሐመድ ተሰማ ግን ይህ የሐሰት ዜና ነው ሲሉ ትናንት ጥቅምት 30 ለአገር ውስጥ መገናኛ ብዙሃን ተናግረዋል። የነዳጅ እጥረት። በመቀለ የሚገኘው ሪፖርተራችን ግጭቱን ተከትሎ በትግራይ በተለይም በክልሉ መዲና የነበረው የንግድ እንቅስቃሴ በከፍተኛ ሁኔታ መቀነሱን ይናገራል። የንግድ ብቻ ሳይሆን የትራፊክ እንቅስቃሴውም ቀንሷል ይላል። ለዚህ ደግሞ ከምክንያቶች አንዱ በክልሉ የነዳጅ እጥረት በመከሰቱ ነው። አቶ ሐለፎም ተክላይ መኪናቸውን ሙሉ በሙሉ ለማቆም መገደዳቸውን ይናገራሉ። ለዚህ ደግሞ ዋናው ምክንያታቸው የነዳጅ እጥረት እንደሆነ ይናገራሉ። የኦሮሚያ ልዩ ኃይል በታጣቂዎች ላይ እርምጃ እየወሰድኩ ነው አለ። የኦሮሚያ ክልል ልዩ ኃይል ከኦሮሞ ነጻነት ግንባር ተነጥሎ እንደወጣ በሚነገርለትና ኦነግ-ሸኔ ተብሎ በሚታወቀው ታጣቂ ቡድን ላይ እርምጃ እየወሰደ መሆኑን ተናገረ። የኦሮሚያ ኮሚኒኬሽን ቢሮ እንዳስታወቀው የክልሉ ልዩ ኃይል ከሰሞኑ በተለያዩ የኦሮሚያ ዞኖች ባካሄደው ዘመቻ በታጣቂው ቡድን አባላት ላይ ድል ተመዝግቧል ብሏል። በዚህም በደቡብ ኦሮሚያ በሚገኘው የጉጂ ዞን 14 የኦነግ-ሸኔ አባላት መገደላቸውን የዞኑ አስተዳዳሪ አቶ ታደለ ኡዶን ጠቅሶ የክልሉ ኮሚኒኬሽን ቢሮ አስታውቋል። ይህ በእንዲህ እንዳለ በምዕራብ ኦሮሚያ አንዳንድ ስፍራዎች የቴሌኮም አገልግሎቶች ከተቋረጡ 4 ቀናት ማለፋቸውን ነዋሪዎች ለቢቢሲ ተናግረዋል። የቴሌኮም አገልግሎቶቹ እንዲቋረጡ ተደርገው የክልሉ መንግስት በተለያዩ ስፍራዎች በታጣቂዎች ላይ እየወሰደ ካለው እርምጃ ጋር የተያያዘ ስለመሆኑ የታወቀ ነገር የለም። በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ እንደ ደምቢዶሎ፣ ቤጊና ጊዳሚ ከተሞች ስልክ እንደማይሰራ ቢቢሲ ያነጋገራቸው ነዋሪዎች አረጋግጠዋል። መቀመጫቸውን ነቀምቴ ከተማ ያደረጉት የኢትዮ ቴሌኮም ምዕራብ ሪጅን ስራ አስኪያጅ አቶ ሙላቱ ጋዲሳ ከላይ በተጠቀሱ ስፍራዎች የቴሌኮም አገልግሎት መቋረጣቸው የተሰማው ከጥቅምት 25 ጀምሮ መሆኑ ለቢቢሲ ተናግረዋል። ነገር ግን በአካባቢዎቹ የቴሌኮም አገልግሎት ለምን እንደተቋረጡ እንደማያውቁ አቶ ሙላቱ ገልጸዋል። አገልግሎቱን ለማቋረጥና ለማስጀመር ስልጣኑ አልተሰጠንም። የኛ ኃላፊነት ለደንበኞች አገልግሎት መስጠት ነው ብለዋል። የሞባይል ስልክና ኢንተርኔት አገልግሎት መቋረጡን ለኢትዮ ቴሌኮም የበላይ አስተዳደር አሳውቀው ምላሽ እየጠበቁ እንደሆነ ጨምረው ተናግረዋል። ከዚህ ቀደም በምዕራብ ኦሮሚያ ታጥቀው በሚንቀሳቀሱ ቡድኖች ላይ መንግስት እርምጃ በሚወስድበት ጊዜ የቴሌኮም አገልግሎት ለረጅም ጊዜ ተቋርጦ እንዲቆይ ተደርጎ እንደነበር ይታወሳል። የኦሮሞ ነጻነት ግንባር የጦር ክንፍ ነው የሚለው የኦነግ ሸኔ ታጣቂዎች በምዕራብ ኦሮሚያና በጉጂ ዞኖች እንደሚንቀሳቀሱ የሚነገር ሲሆን በስፍራዎቹ በተለያዩ ጊዜያት ለሚፈጸሙ ጥቃቶች የክልሉ መንግስት ቡድኑን ተጠያቂ ያደርጋል። ቡድኑ በክልሉ በንጹሃን ዜጎችና አካባቢ ባለስልጣናት ላይ ከሚፈጸሙ ጥቃቶችና ግድያዎች ጋር በተደጋጋሚ ስሙ ሲነሳ ቆይቷል። በቅርቡም በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ በተባለው አካባቢ ለተገደሉ 36 ሰዎች የኦነግ ሸኔ ታጣቂዎች ተጠያቂ መሆናቸው ተነግሯል። የትግራይና የፌደራል መንግስት ግጭት። የአፍሪካ ህብረት ግጭቱ እንዲቆም ጠየቀ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የፌደራል መንግስትና የትግራይ ክልል በአስቸኳይ ግጭት እንዲያቆሙ ጠየቁ። ኮሚሽነሩ ፋኪ መሐማት በመግለጫቸው የፌደራል መንግስቱና የትግራይ ክልል ወደ ድርድር እንዲመጡና ሰላማዊ መፍትሄ እንዲፈልጉ ጥሪ አቅርበዋል። የአፍሪካ ህብረት ግጭቱን በማስቆምና መፍትሄ በመፈለግ ደረጃ ድጋፉን እንደሚሰጥ አስታውቋል። ሊቀመንበሩ ሁለቱም ወገኖች ከግጭት እንዲታቀቡና የሰብአዊ መብት እንዲያከብሩና ሰላማዊ ዜጎችን ደህንነት እንዲጠብቁ ጥሪ አቅርበዋል። የትግራይ ክልል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል
ባለፈው እሁድ የአፍሪካ ህብረት በፌደራልና ትግራይ መንግስታት ጉዳይ ጣልቃ ገብቶ ጦርነቱን እንዲያስቆምና ከእርስ በርስ ጦርነት አገሪቷን እንዲታደግ ጠይቀዋል። የክልሉ ፕሬዝዳንት ለወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት በጻፉት ደብዳቤ ሁሉን አካታች የሆነ ውይይት እንዲካሄድ ጠይቀዋል። ጠቅላይ ሚኒስትር አብይ አሕመድ ማክሰኞ ዕለት በሰጡት መግለጫ ተደራዳሪው ዘመቻ የሚቆመው ህገወጥ ብለው የጠሩት ቡድን ትጥቅ ፈቶ በክልሉ ህጋዊ አስተዳደር ተቋቁሞና የፍትህ ተሳዳጅ ወደ ፍትህ እስከሚቀርቡ ድረስ ይቀጥላል ብለዋል። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናችኋለሁ። በሚቀጥሉት ተከታታይ ቪዲዮዎች እስከምንገናኝ መልካም ቆይታ እመኛለሁ።